የእርዳታና ድጋፍ እንቅስቃሴ ለሰሜን ወሎ ተፈናቃዮች። የአዲስ አበባ ከተማ አስተዳደር ድጋፍ ለተፈናቃይ ወገኖች። በአስጊ ሁኔታ እየጨመረ የመጣው የኮሮና ወረርሽኝ በኢትዮጵያ። የሁለቱ ኮሪያዎች የሚሳኤል ሙከራ። ከጄይሉ 45 ጋር አሚር ጌቱ። በሀገራችን አሁን ላይ እየተካሄደ ባለው ጦርነት ምክንያት በርካታ ዜጎች ከቤት ንብረታቸው እየተፈናቀሉ የሰብአዊ ቀውስ ሰለባ እየሆኑ ነው። በተለይም ጦርነቱ ባስከተለው ሰብአዊ ቀውስ ምክንያት የትውልድ ቀያቸውን ለቀው እየተሰደዱ ያሉ የሰሜን ወሎ ወገኖቻችን አስቸኳይ ድጋፍና እርዳታ ያስፈልጋቸዋል። ይህን ተገንዝበን በየአካባቢው የምንገኙ ወጣቶች የእርዳታ ድጋፉን በማሰባሰብና በማስተባበር በወሎና በሌሎችም አካባቢዎች ለሚገኙ ወገኖቻችን እንድረስላቸው እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። ጄይሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በእያላችሁበት ሰላምታችን ይድረሳችሁ። እንደምን ቆያችሁ? ይህ ጄይሉ ቲቪ ነው። የመስከረም 5 2014 ጄይሉ 45 ቀደም ሲል በተከታተላችሁት የመግቢያ መልእክታችን ተጀምሯል። እንደተለመደው በጄይሉ 45ታችን የተለያዩ ሀገራዊና ዓለም አቀፋዊ ወቅታዊ ዜናዎችንና መረጃዎችን እናቀርብላችኋለን። አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ወደ ዝርዝር ዜናዎቻችን ከማለፋችን በፊት የዕለቱን አጫጭር ዜናዎችን እንከታተልና እንመለሳለን። ጥሩ ጊዜ ይሁንላችሁ። ዋና ዋና ዜናዎች። የ2013 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከጥቅምት 29 እስከ ህዳር 2 ቀን እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር ዶክተር ዲላሙ ኦቶሬ በሰጡት መግለጫ ላይ ከ616000 በላይ ተማሪዎች ፈተናውን ይወስዳሉ። ለዚህም 16000 ፈታኝ መምህራንና 200112 መፈተኛ ጣቢያዎች መዘጋጀታቸውን ገልጸዋል። ፈተናው ከትግራይ ክልል በስተቀር በሁሉም ክልሎች እንደሚሰጥ ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። የአፍሪካ ኢምፖርት ኤክስፖርት ባንክ አፍሪ ኤግዚም ባንክ ለኢትዮጵያ ባንኮች ግማሽ ቢሊዮን ዶላር ብድር ለማቅረብ ማጽደቁን ይፋ አድርጓል። የአፍሪካ ኢምፖርት ኤክስፖርት ባንክ አፍሪ ኤግዚም ባንክ ለአህጉራዊ ንግድ ትስስርና ልማት የማጎልበት ዓላማ በማንገብ በአውሮፓውያኑ 1993 በግብጽ ካይሮ የተቋቋመ የፋይናንስ ተቋም ነው። ኢትዮጵያ መስራችና ባለድርሻ የሆነችበት አፍሪካ ኤግዚም ባንክ 51 የአፍሪካ ሀገራትን በአባልነት አቅፏል። ባለፉት 10 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከዲያስፖራው 1 ቢሊዮን 263 ሚሊዮን ብር ገቢ መገኘቱን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት አስታውቋል። የዓለማችን ረዥሙ ወንዝ አባይ መነሻውን ኢትዮጵያ በማድረግ 6671 ኪሎ ሜትር በመጓዝ በዓለም ቀዳሚ ወንዝ ነው። የአሜሪካ መንግስት ለኢትዮጵያ ተጨማሪ 302400 ዶዝ የጆንሰን ኤንድ ጆንሰን የኮቪድ-19 ክትባት ድጋፍ ማድረጉን በኢትዮጵያ የአሜሪካ ኤምባሲ ገለጸ። የአሁኑ ድጋፍና ከዚህ በፊት የተደረገው የ1.6 ሚሊዮን ዶዝ ድጋፍ አሜሪካ ለአፍሪካ ለማቅረብ ቃል የገባችው የ25 ሚሊዮን ክትባት ዶዝ አካል መሆኑንም ኤምባሲው አስታውቋል። የህወሓትና የሸኔ ቡድን በኢትዮጵያ ውስጥ ብጥብጥ ለመፍጠርና ሀገርን ለማፍረስ ህገወጥ የጦር መሳሪያ እየዘዋወሩ መሆናቸውን በኢትዮጵያ ፖሊስ ዩኒቨርሲቲ መምህርና የሰላም ማስከበር ትምህርት ኃላፊ ኢንስፔክተር አብዱልፈታህ እንድሪስ ገለጹ። ኢንስፔክተር አብዱልፈታህ እንደገለጹት ህወሓትና ሸኔ ህገወጥ የጦር መሳሪያ በማዘዋወር ብጥብጥን ለመፍጠር ሀገርን ለማፍረስ እየተጠቀሙ መሆናቸውን ገልጸዋል። ህብረተሰቡ ልዩነት ሳይፈጥር ያሳየው ሀገራዊ አንድነት ኢትዮጵያውያን በሉዓላዊነታቸው እንደማይደራደሩ ማሳያ ነው ሲሉ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበራት ተጠባባቂ ዳይሬክተር አቶ አማራ አያሌው አመላክተዋል። መስማት የተሳናቸው ወገኖችና ሌሎች አካል ጉዳተኞች ለመብታቸው ለመታገል፣ ለመስራትና ለመኖር ሰላምና ሀገር ያስፈልጋል ብለዋል። ማህበሩ የአካል ጉዳተኞች ማህበራት ፌዴሬሽን መስራች አባል እንደመሆኑ በፌዴሬሽኑ በኩል በራሱና በማህበሩ በኩል ለሀገር መከላከያ ሰራዊት ድጋፍ በማድረግ ቁርጠኝነቱን እያሳየ ይገኛል ብለዋል። በህወሓት ቡድን ለተፈናቀሉ ዜጎች የሰብአዊ ድጋፍ ተደራሽ ለማድረግ እየተሰራ መሆኑን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። ቁጥራቸው ከ700000 በላይ የሚሆኑ የሴፍትኔት ተጠቃሚዎች በህወሓት ቡድን ወረራ ምክንያት ለከፍተኛ የረሃብ አደጋ ተጋልጠዋል ብለዋል። የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ህዝብ ግንኙነት ኃላፊ አቶ እያሱ መስፍን እንደገለጹት የህወሓት ቡድን በወረራቸው የሰሜን ወሎ ዋግና ሰሜን
ጎንደር አካባቢዎች 1.4 ሚሊዮን ዜጎች ከቤት ንብረታቸው ተፈናቅለው እንደሚገኙ ገልጸዋል። ከእነዚህ ውስጥ ከ550 ሺህ በላይ የሚሆኑት በህወሓት ቡድን የተፈናቀሉ ሲሆኑ የክልሉ መንግስት ከፌደራልና ከሌሎች ግብረሰናይ ድርጅቶች ጋር በመተባበር ለተፈናቀሉት 2013 የትምህርት ዘመን 12ኛ ክፍል መልቀቂያ ፈተና ከጥቅምት 29 እስከ ህዳር 2 ቀን እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። የኤጀንሲ ዋና ዳይሬክተር ዶክተር ዲላሙ አለመግባባት በሰጡት መግለጫ ላይ ከፍተኛ ባለስልጣን ለሺህ በላይ ተማሪዎች ፈተናዎች ደርሰዋል። ለዚህም 16,000 ፈታኝ መምህራንና 200,112 በካቢኔ አባላቶች መዘጋጀታቸውን ገልጸዋል። ፈተናው ከትግራይ ክልል በስተቀር ከሰሞኑ ሊባራ እንደሚሰጥ ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። በታሊባን አመራሮች መካከል አለመግባባቶች መከሰታቸውን የሚያመላክቱ ያልተረጋገጡ ሪፖርቶች ሲወጡ ቆይተዋል። የሄቲ ፕሬዝዳንት የነበሩት ጆቬኒል ሙሴ በተፈጸመባቸው ግድያ ተሳትፈዋል ተብለው ምርመራ እየተደረገባቸው የሚገኙት የሀገሪቱ ጠቅላይ ሚኒስትር አሪኤል ሄንሪ ከሀገር እንዳይወጡ ታግደዋል። አቃቤ ሕግ ጠቅላይ ሚኒስትሩ በግድያው ዋና ተጠርጣሪ ከጆሴፍ ፊሊክስ ባዲዮ ጋር ያላቸውን ግንኙነት እንዲያብራሩ የጠየቀ ሲሆን እርሳቸው ላይም ክስ ለመመስረት እቅድ እንዳለው ተሰምቷል። የዕለቱን አጫጭር ዜናዎች ተከታትለን ተመልሰን መጥተናል። ሪፖርተራችን ኢክራም አብዱ አጫጭር ዜናዎቹን ስላቀረበችልን እናመሰግናለን። አሁን ወደ ዝርዝር ዜናዎች እናልፋለን። በቅድሚያም የሀገር ውስጥ ዜናዎች። በሰሜን ወሎ ለተጎዱ ወገኖች ከዛሬ ጀምሮ የዕለት ደራሽ እርዳታ መጓጓዝ መጀመሩን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። መሐመድ ኑር አሊ ዝርዝር አለው። በሚቀጥሉት ተከታታይ 5 ቀናትም የዕለት ደራሽ እርዳታውን በሁሉም የሰሜን ወሎ ወረዳዎች የማዳረስ ስራው ተጠናክሮ እንደሚቀጥልም በኮሚሽኑ የኮሙኒኬሽን ዳይሬክተር አቶ ደበበ እሸቱ ተናግረዋል። ከሰሜን ወሎ 13 ወረዳዎች 8 የከተማ አስተዳደሮችና ከዋምግራ፣ ከሰቆጣና አካባቢው፣ ከአፋር ክልል ከያለው ወረዳ እንዲሁም ከደቡብና ከሰሜን ወሎ አጎራባች ወረዳዎች ከ270,000 በላይ የሚሆኑ የተፈናቀሉ ዜጎች መኖራቸውን አቶ ደበበ ተናግረዋል። በደቡብ ወሎ ደሴ የሚገኙ የተፈናቀሉ ወገኖችን በመንግስትና በአጋር አካላት በኩል ድጋፍ እየተደረገላቸው ነውም ብለዋል። እስካሁን ባለው ሂደት 178,000 ተፈናቃይ ወገኖች 27,687 ኩንታል የዕለት ደራሽ እርዳታ በመንግስትና በአጋር አካላት ድጋፍ እየተደረገላቸው መሆኑ ተገልጿል። ከዚህ በፊት በሰሜን ወሎ ለተፈናቀሉ ወገኖች እርዳታ በአመልድ አማካኝነት ይደርስ እንደነበረ የተገለጸ ሲሆን የጸጥታ ሁኔታ አስጊ በመሆኑ የዓለም ምግብ ፕሮግራም ገብቶ እርዳታ የማስገባትና የማከፋፈል ስራ እንዲያከናውን መንግስት ሁኔታዎችን በማመቻቸት ወደ ተግባር እየተገባ ነውም ብለዋል። ዜናዎቻችን አሁንም ቀጥለዋል። በሀገራችን እየተካሄደ ካለው ጦርነት ጋር ተያይዞ ለማንኛውም ተጎጂ ያለምንም ቅድመ ሁኔታ ሰብአዊ ድጋፍ መስጠት እንደሚያስፈልግ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። ዝርዝሩ እንደሚከተለው ይቀርባል። አሸባሪው ህወሓት በአማራና አፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው 4.5 ሚሊዮን ዜጎች ለጉዳት መዳረጋቸው ተገልጿል። ትላንትና ማምሻውን የሰላም ሚኒስትር ሙፈሪያት ካሚል በሰሜን የሀገራችን ክፍል የሰብአዊ እርዳታን በማስተባበርና በማዳረስ ላይ የተሰማሩ የተባበሩት መንግስታትና ሌሎች የዓለም አቀፍ ድርጅቶች ተወካዮች ጋር ተወያይተዋል። በውይይታቸውም ህወሓት በንጹሃን ላይ የሚፈጽመውን ጥፋት ባለው ፍላጎትና ባደረሰው ጥቃት በተለያዩ ምክንያት እንዲፈናቀሉ ማድረጉም የሚታወስ ነው ተብሏል። የጥፋት ቡድኑ በተለያዩ አካባቢዎች እርዳታ እንዳይደርስ የማደናቀፍ ሂደቱን በመቀጠሉ ከተራብን ጩኸት ወደ ረሃብ በመፍጠር የዓለም አቀፉን ማህበረሰብ ትኩረት ለመሳብ የሞት ሽረት ትግል እያካሄደ መሆኑንም ያሳያል ብለዋል። ሚኒስትሯ አክለው በአማራና አፋር ክልሎች የተባበሩት መንግስታትና ሌሎች ዓለም አቀፍ የሰብአዊ ድርጅቶች እገዛ እጅጉን አናሳ በመሆኑ ድርጅቶች ድጋፋቸውን በማስፋት ሁለቱን ክልሎች የማገዝ የሞራልም የተቋቋመበትን የሰብአዊ ስራ መመሪያም ግዴታ እንደሆነም አስገንዝበዋል። እንደ ትግራይ ክልል ሁሉ በአማራና አፋር ክልሎች የሚገኙ ወገኖች ጉዳት ደርሶባቸዋል። ከቤት ንብረታቸውም ተፈናቅለዋል። መሰረተ ልማትም እጅጉን በጣም በአስከፊ ሁኔታ ወድመዋል። ስለሆነም ዓለም አቀፉ ሰብአዊ ድርጅቶች በትግራይ ክልል ለተፈጠረው የሰብአዊ ቀውስ ያደረጉትን ጊዜና ቦታ፣ የጦር ቀጠና ተግዳሮቶችን ያልተገደቡትን ርብርብ ያህል ትኩረት ሰጥተው በአማራና አፋር ክልሎች ድጋፍ ማድረግ ይገባል ብለዋል። ወይዘሮ ሙፈሪያት ህወሓት እርዳታ ማዳረስ ሆን ብሎ በማደናቀፍና መንገድ በመዝጋት ረሃብን እንደ ጦር መሳሪያ እየተጠቀመ መሆኑንም በግልጽ ለዓለም አቀፉ ማህበረሰብ ማሳወቅ እንደሚገባቸው አስታውቀዋል። በተጨማሪም የኢትዮጵያ መንግስት የተናጠል ሰብአዊ ተኩስ አቁም ከተወሰነበት ጊዜ ወዲህ አሸባሪው ቡድን ህወሓት በአማራና አፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው 4.5 ሚሊዮን የሚገመት ዜጎች ለጉዳት ተዳርገዋል ተብሏል። በመሆኑም ሁሉም የሰብአዊ አካላት
ያላቸውን አቅም ሁሉ አሟጣው ከመንግስት ጎን በመቆም ጉዳት የደረሰባቸውና ከቤት ንብረታቸው የተፈናቀሉ ዜጎችን ለመታደግ ከመቼውም በበለጠ ተቀናጅተው መረባረብ እንደሚያስፈልግም ጥሪ ማቅረባቸውን ከሚኒስቴሩ መስሪያ ቤት የተገኘ መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር በህወሓት ቡድን ለተፈናቀሉ ዜጎች የ385 ሚሊዮን የገንዘብና የአይነት ድጋፍ አደረገ። ነቢላ በድሩ ዝርዝሩን እንደሚከተለው ታቀርበዋለች። የህወሓት አሸባሪ ቡድን በፈጸመው ወረራ በአማራ ክልል ከቀያቸው የተፈናቀሉና የተጎዱ ዜጎችን በዘላቂነት ለመደገፍ ዝግጁ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። ከተማ አስተዳደሩ በአማራ ክልል አሸባሪው የህወሓት ቡድን በፈጸመው ወረራ ጉዳት የደረሰባቸው ዜጎችን ለማገዝ ከ385 ሚሊዮን ብር በላይ ድጋፍ አደረገ። የተደረገው ድጋፍ 350 ሚሊዮን በጥሬ ብርና 35 ሚሊዮን የሚገመት ቁሳቁስ ነው። ድጋፉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በባህር ዳር ከተማ በመገኘት ለአማራ ርዕሰ መስተዳደር አቶ አገኘው ተሻገር አስረክበዋል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች ላይ በከፈተው ወረራ ንጹሐን ተገለዋል፣ የአካል ጉዳት አድርሷል ያሉት ምክትል ከንቲባ አዳነች አቤቤ የአዲስ አበባ ህዝብና የከተማ አስተዳደሩ ከጎናችሁ መሆናቸውን ለማረጋገጥ ድጋፉን አበርክተናል ብለዋል። ድጋፉ ከከተማዋ የመንግስት ሰራተኞች፣ የንግዱ ማህበረሰብና ከልዩ ልዩ የህብረተሰብ ክፍሎች የተሰበሰበ መሆኑን ምክትል ከንቲባዋ ገልጸዋል። የከተማ አስተዳደሩ በቀጣይ በጦርነት ሳቢያ ከቀያቸው የተፈናቀሉና የተጎዱ ዜጎችን በዘላቂነት ለመደገፍ ዝግጁ ነው ሲሉ ምክትል ከንቲባዋ መግለጻቸውን ከአዲስ አበባ ፕሬስ ሴክሬታሪ ያገኘነው መረጃ ያመላክታል። የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር በበኩላቸው የአዲስ አበባ ከተማ አስተዳደር በጦርነቱ የተጎዱ ዜጎችን ለማገዝ ላደረገው ድጋፍ አመስግነዋል። በአሸባሪው ህወሓት ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ በምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራ የልዑክ ቡድን ዛሬ ጠዋት ባህር ዳር ገብቷል። በተያያዘ ዜና የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በሰመራ ከተማ በመገኘት ለአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ድጋፉን አስረክበዋል። የአፋር ህዝብ የጁንታውን እቅድ እንዳይሳካና ኢትዮጵያውያንን ለመበታተን የሸረበው ሴራን በማክሸፍ በኩል ያበረከተው አስተዋጽኦ ከፍተኛ መሆኑን ምክትል ከንቲባ ወይዘሮ አዳነች አቤቤ በዚህ ወቅት ገልጸዋል። የከተማ አስተዳደሩም በጦርነቱ የተፈናቀሉ ዜጎችን ለማገዝ ከነዋሪዎች ያሰባሰበውን 150 ሚሊዮን በጥሬ ብር እና 50 ሚሊዮን የሚገመት የአይነት ድጋፍ በጠቅላላው የ200 ሚሊዮን ብር ድጋፍ ማድረጉን ተናግረዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በሀገራችን በተከሰተው ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች በሙሉ በተለይም ከወሎ ለተፈናቀሉ ከፍተኛ ችግር ላይ ለሚገኙ ወገኖቻችን ወጣቶች በአዲስ አበባ በሚገኙ መስጂዶች በሙሉ ህዝቡን በማስተባበር የምግብ፣ የአልባሳትና የመሳሰሉ ድጋፎችን በማሰባሰብ ለማህበረሰቡ እንድንደርስ ጥሪውን አቅርበዋል። ምክር ቤቱ አክሎም የየመስጂድ ወጣት ጀማዎች የሰብአዊ ድጋፍ ስራውን እንዲያስተባብሩ እንዲሁም እየተከሰተ ያለውን ችግር እጅግ ፈታኝ ከመሆኑ ጋር ተያይዞ የሰብአዊ ድጋፍ ርብርቡ በሀገር አቀፍ ብሎም በዓለም አቀፍ ደረጃ በተቀናጀ መልኩ ሊሰራበት እንደሚገባ በማህበራዊ ድረገጹ ላይ ባሰፈረው ጽሁፍ መልእክቱን አስተላልፈዋል። ተመልካቾቻችን የጄሎ 45 ዜናዎችን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። ምርጫ ባልተካሄደበት የሶማሌ ክልል መስከረም 20 ምርጫው ይደረጋል ተብሎ ይጠበቃል። በክልሉ ምርጫውን ለማካሄድ እየተደረገ ያለውን ቅድመ ዝግጅት በተመለከተ ከሶማሌ ክልል ዲሞክራሲያዊ ፓርቲ ሊቀመንበር አቶ ሂርሲ ዶል ሂርሲ ጋር ሪፖርተራችን ፈቲ አንዋር የስልክ ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። በሀገራችን ኢትዮጵያ ሰኔ 14 2013 ዓመተ ልደት ስድስተኛው ሀገራዊ ምርጫ መካሄዱ ይታወሳል። ምርጫ ባልተደረገባቸው የሶማሌና ሀረሪ ክልሎች በወቅቱ የጸጥታ ድባብ አስተናግደው አልፈውም ነበር። ስድስተኛው ሀገራዊ ምርጫ በተለያዩ አካባቢዎች ሰላማዊ በሆነ መልኩ መጠናቀቁም ይታወሳል። በወቅቱም ብሔራዊ ምርጫ ቦርድ በሶማሌ ክልል ሊደረግ የነበረው ምርጫና የደቡብ ምዕራብ ህዝብ ውሳኔ እንዲተላለፍ የተደረገው በተለያዩ የምርጫ ክልሎች የድምፅ መስጫ ወረቀቶች ላይ ጉድለቶች መገኘታቸውን ተከትሎ ነው ማለቱም ይታወቃል። ይህንንም በተመለከተ የምዕራብ ሶማሌ ዲሞክራቲክ ፓርቲ ሊቀመንበር የሆኑት አቶ ሂርሲ ዶል ሂርሲ እንዲህ ነግረውናል። ከምርጫው ጋር የተያያዘ እስካሁን ድረስ ጥሩ ነው። በፊት የእጩዎችም ጊዜ ችግር ነበረበት። እሱም በእኛ በኩል ያቀረሙ አቤቱታ አልተሰጣም። ግን እኛ እስካሁን ድረስ ያው ምርጫው እስካሁን እያካሄድንን ያው እስካሁን ድረስ ጥሩ ሁኔታ ነው። እስካሁን ድረስ አዎ ተሰጥተዋል፣ ካርዱ ወስዷል። አሁን በሁለተኛው ጊዜ በመጀመሪያ ትም ብልሽት የነበራቸው ቦታዎች ተስተካክሎ ያው ምርጫው ካርዶቹን ወስዷል። ኦኬ። ተሳታፊ የህዝቡ ተሳትፎ ደግሞ ያው ጥሩ ነው። ያው ፓርቲያችን ያው
ብዙም እጩዎች አላዘጋጅም እና ያዘጋጅ ነው የተወሰነ ነው። እስካሁን ድረስ ደግሞ ቅስቀሳው ጥሩ ነው። እኛ እስካሁን ድረስ ቅስቀሳችን ጥሩ ነው እና በምርጫ በኩል በምርጫ ቦርድ በኩል ያው ፍትሃዊ እንዲሆን ነው የምንፈልገው። ክልሉ ከአፋር ክልል ጋር ያለው ግጭት በምርጫው ላይ ተጽዕኖ አይኖረውም ወይ ብለን ላነሳንላቸው ጥያቄም እንዲህ ምላሽ ሰጥተውናል። አይማይ ሱመ ችግር ነበረት መጀመሪያውንም አላደረጉትም። እዛ ያሉትን ቀበሌዎች አስቀርተው ነበር። ምርጫ ቦርዱ ያው ካርድ አልተሰጠም፣ እዛ ማንም ሰው ቅስቀሳም አልተደረገም እና እዛ ችግር ስላለበት ያው ችግሩ ደግሞ የተባባሰ መጥተዋል። በአፋር በኩል ችግር አለበት። እዛ አይመችም እንጂ እዛ አይመችም ይመስላል፣ ሌላ አይመች ይመስላል። ግን አንዳንድ ቦታ ያው ችግር ያለበት ይመቻል። እነሱንም ዝግጅት አላደረጉትም መሰለኝ። ምርጫ ቦርድም እስካሁን ድረስ ዝግጅት አላደረጉም። ምርጫ ቦርድም መጥቶን ነበር። አሁንም በአንድ ያለፈው ሁለት ሳምንት እዚህ ጅጅጋ ተገናኝተን ነበር። ያው እንደ ድሮ አይደለም። ለምሳሌ ጅጅጋ ክልል ያለው ምርጫ ቦርድ እስካሁን ድረስ ስራ ምንም አይሰራም። የፊተኞቹ አምስቱን ምርጫ ውስጥ ካስለን ነበር። እንደ ድሮ አይደለም። ከአዲስ አበባ ብቻ ነው የሚታዘዘው። አሁን ለውጡ ጥሩ ነው። በዲሞክራሲ በኩል ይሻላል። ግን ድሮ እንደነበረ በክልል በኩል ያለው ምርጫ ቦርድ እንደ ድሮ አይደለም። ቀጥታ የሚያዙት የአዲስ አበባዎቹ ናቸው። ግን በዚህ በሌላ በኩል ያው ለውጡ ያመጣው ጥሩ ነገር አለ። ያው በነጻነት የምንነቃነቃለን። እስከዛ የድሮ የነበረውም ችግር አንድ አይደለም ማለት ነው። አቶ ሂርሲ አያይዘውም ምርጫው መስከረም 22/2014 የሚደረግ ሲሆን በመስከረም 24/2014 መንግስት እንደሚቋቋም ምርጫ ቦርድ አስታውቆ ነበር። ነገር ግን በሶማሌ ክልል ምርጫው እንዴት እንደሚደረግ እንዳልገባቸው አቶ ሂርሲ ገልጸዋል። በ2013 የተካሄደው ምርጫ በመደበኛ የጊዜ ሰሌዳው መካሄድ የነበረበት በ2012 የነበረ ሲሆን በኮሮና ቫይረስ ወረርሽኝ ስጋት ወደ 2013 መዛወሩም ይታወቃል። እንዴት እንደሚሆን አልገባንም። አንዳንድ ደግሞ እንጃ የሚጨመር ይሆናል ያሉ ምርጫውም ለመራዘም ይቻላል በሀያው ያልፋል ያሉ አንዳንዶቹ አናውቅም። እስካሁን ድረስ ከምርጫ ቦርድ የሰማነው ነገር የለም። ያው መንግስትም ይቋቋማል እየተባለ ነው። አዳዲስ የመንግስት ተሿሚዎች ስራ ከመጀመራቸው በፊት ሀብታቸውን እንዲያስመዘግቡ የሚደረግ መሆኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በ2013 ሀብት ምዝገባ አፈጻጸምና የ2014 እቅድን በተመለከተ ጋዜጣዊ መግለጫ ሰጥቷል። በ2014 በፌዴራልና በሁሉም ክልሎች ሙሉ በሙሉ የሀብት ምዝገባ ይደረጋልም ተብሏል። ክቡራትና ክቡራን ተመልካቾቻችን የጄሎ 45 ዜናዎች አሁንም ቀጥሏል። አሁን ደግሞ የኮሮና ወረርሽኝ በሀገራችን ያለውን መረጃ የሚመለከት ዜና እናካፍላችሁ። በኢትዮጵያ ውስጥ በሁለት ቀናት ብቻ ከሰባ በላይ ሰዎች በኮቪድ-19 ምክንያት መሞታቸው ተገለጸ። ይህ ቁጥር እስካሁን ከነበረው ከፍተኛ ቁጥር መሆኑም ተገልጿል። ፈቲያ አንዋር ዝርዝሩ እንደሚከተለው ታቀርበዋለች። በኢትዮጵያ ባለፉት ሁለት ቀናት ከኮቪድ-19 ወረርሽኝ ጋር በተያያዘ ከሰባ በላይ ሰዎች ህይወታቸው ማለፉ ተመዘገበ። ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት የተገኙ መረጃዎች እንደሚጠቁሙት ከሆነ ማክሰኞ መስከረም 4/2014 ዓመተ ልደት ከወረርሽኙ ጋር በተያያዘ የ34 ሰው ህይወት አልፏል። ሰኞ መስከረም 3/2014 ዓመተ ልደት ደግሞ ከኮቪድ-19 ጋር በተያያዘ የ38 ሰዎች ህይወት አልፎ በሁለቱ ቀናት ብቻ 72 ሰዎች ለሞት ተዳርገዋል። በወረርሽኙ ምክንያት ህይወታቸው ከሚያልፍ ሰዎች በተጨማሪ በቫይረሱ የሚያዙ ሰዎች ቁጥር እንዲሁም በከፍተኛ ሁኔታ ጭማሪ እያሳየ ነው። ከሰሞኑ በቫይረሱ ምክንያት የሚሞቱና የሚያዙ ሰዎች ቁጥር የጨመረው ዴልታ በተባለ አዲስ አይነት የቫይረሱ ዝርያ ስርጭት ምክንያት መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዳጉማን ለሀገር ውስጥ መገናኛ ብዙሀን ተናግረዋል። ሶስተኛ ዙር የኮቪድ-19 ወረርሽኝ እንደተከሰተ ምልክት በታየባት ኢትዮጵያ ዴልታ የተሰኘው አዲስ የኮቪድ ዝርያ መገኘቱንም የጤና ሚኒስትር ባለፈው ሳምንት አስታውቆ ነበር። የአሜሪካ በሽታ መቆጣጠሪያና መከላከያ ማዕከል እንደሚለው ይህ ዴልታ የኮቪድ ዝርያ ከሌላው የቫይረሱ ዝርያ ሁለት እጥፍ የመስፋፋት አቅም ያለው ሲሆን የሚያስከትለው ህመምም ከፍ ያለ ነው። ዴልታ የተባለው ይህ የኮሮና ቫይረስ ዝርያ ሁሉንም የእድሜ ክልል የሚያጠቃ ለከባድ ህመምና ሞት የሚዳርግ በተለይም ባልተከተቡ ሰዎች ላይ የሚበረታ መሆኑ ተነግሯል። የጤና ሚኒስትር ዴኤታው እንዳሉት በአሁኑ ጊዜ ዴልታ በተሰኘው የቫይረሱ ዝርያ የሚያዙ ወደ ጽኑ ህሙማን ክፍል የሚገቡና የሚሞቱ ሰዎች ቁጥር በአስደንጋጭ ሁኔታ እየጨመረ ነው። ህብረተሰቡ የኮቪድ-19 ቅድመ ጥንቃቄ መመሪያዎችን አለማክበር የቫይረሱ ስርጭት እንዲስፋፋ ካደረጉ ምክንያቶች አንዱ እንደሆነ በተደጋጋሚ ሲገለጽ ቆይቷል። ከዚህ ቀደም ለመጨረሻ ጊዜ ከኮቪድ-19
ወረርሽኝ ጋር በተያያዘ ከ30 በላይ የሞት መጠን የተመዘገበው ባለፈው አመት 2013 ሚያዝያ ወር ላይ የመጨረሻ ሳምንታት ላይ ነበር። ሚያዝያ 19 ላይ 35 ሰዎች፣ ሚያዝያ 20 ላይ 34 ሰዎች እንዲሁም ሚያዝያ 25 እና 30 2013 ዓመተ ልደት ላይ ከበሽታው ጋር በተያያዘ 31 ሰዎች መሞታቸውን የጤና ሚኒስቴር አስታውቆ ነበር። ከሳምንት በፊት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ አዲሱ የኮቪድ-19 ዝርያ ቀድሞ ካለው የከፋ መሆኑን ተናግረዋል። ዴልታ የተሰኘው የኮሮና ቫይረስ ዝርያ የኮቪድ-19 ክትባት በወሰዱ ሰዎች ላይ የሚኖረው ጉዳት ዝቅተኛ ስለሆነ ሰዎች የኮቪድ-19 ክትባቶችን እንዲወስዱ ይመክራል። መንግስት የኮሮና ቫይረስ በሽታ በከፍተኛ ሁኔታ መስፋፋት በመቀጠሉ የጤና ሚኒስቴር ከጥቂት ሳምንት በፊት በሽታውን ለመከላከል መወሰድ ስላለባቸው የጥንቃቄ እርምጃዎች ያወጣውን መመሪያ በማሻሻል በጥብቅ ተግባራዊ እንዲሆን አዟል። ከዚህ በተጨማሪ የኮቪድ-19 ክትባት የሚሰጣቸው ዜጎች የእድሜ ገደብ ዝቅ ከመደረጉ በተጨማሪ የተለያዩ የህብረተሰብ ክፍሎች እንዲካተቱም ተደርጓል። የኮሮና ቫይረስ ክትባት በኢትዮጵያ መሰጠት ሲጀምር ክትባቱ በቀዳሚነት ለጤና ባለሙያዎች እድሜያቸው ከ65 በላይ ለሆኑ እንዲሁም እድሜያቸው ከ50 እስከ 60 ሆኖ ተጓዳኝ ህመም ላለባቸው እንዲሰጥ ቅድሚያ ተሰጥቶ ነበር። በአሁኑ ወቅት ደግሞ በሽታው በከፍተኛ ሁኔታ በተስፋፋባት በመዲናዋ በአዲስ አበባ ውስጥ ያሉ እድሜያቸው ከ35 ዓመት በላይ ለሆኑ ነዋሪዎች እንዲሁም በሌሎች የሀገሪቱ ክልሎችና የከተማ አስተዳደር እድሜያቸው ከ55 ዓመት በላይ ለሆኑ ዜጎች እንደሚሰጥ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀው ነበር። በኢትዮጵያ የወረርሽኙ መከላከያ ክትባት መሰጠት ከጀመረ አንስቶ እስከ ትላንት መስከረም 4 2014 ዓመተ ልደት ድረስ 2.3 ሚሊዮን ህዝብ ክትባት ወስዷል። የአሜሪካ የበሽታ መከላከልና መቆጣጠር ማዕከል በኮቪድ-19 ስርጭት ምክንያት ኢትዮጵያን ደረጃ 3 በሚል የጉዞ ማስጠንቀቂያ ከሰጠባቸው ሀገራት ውስጥ ትናንት አካቷል። የአሜሪካ መንግስት ዜጎቹ ደረጃ 3 ውስጥ ወደ ተመደቡ ሀገራት አስገዳጅ ያልሆነ ጉዞ እንዳያደርጉም ይመክራል። የኮቪድ-19 የበለጠ የከፋባቸው ሀገራት ደግሞ ደረጃ 4 ውስጥ የሚካተቱ ሲሆን የአሜሪካ መንግስት ዜጎቹ ወደ እነዚህ ሀገራት እንዳይጓዙ ማስጠንቀቂያም ሰጥቷል። በተለያዩ የዓለማችን ሀገራት በአስቸጋሪ ሁኔታ ላይ የሚገኙ ኢትዮጵያውያን ዜጎች ወደ ሀገራቸው እንዲመለሱ የተለያዩ ጥረቶች እየተደረጉ መሆኑ ይታወቃል። በዚህም መሰረት በትላንትናው ዕለት ከየመን ኤደን ከተማ 115 ኢትዮጵያውያን ዜጎች ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ አቀባበል ተደርጎላቸዋል። በኢትዮጵያ ግጭቶች እንዲፈቱ የሃይማኖት ተቋማት ተጨባጭና ውጤታማ ተግባራትን እንዲያከናውኑ የቡድን 20 የበይነ ሃይማኖት ጉባኤ አሳሰቡ። ኢክራም አብዱ ዝርዝር አላት። በዓለም ላይ የሚከሰቱ ግጭቶች፣ ቀውሶችና አለመግባባቶች እንዲፈቱ የሃይማኖት ተቋማት ከጸሎት ባለፈ ተጨባጭና ውጤታማ ተግባራትን እንዲያከናውኑ የቡድን 20 የበይነ ሃይማኖት ጉባኤ ማሳሰቡ ተገለጸ። በጉባኤው የተሳተፉት የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ እንዳሉት በጉባኤው የሃይማኖት መሪዎች ከእምነት ባሻገር ባሉ ዓለም አቀፋዊ የጋራ አጀንዳዎች ላይ እንዲሰሩ ተጠይቋል። ከእነዚህም መካከል የኮሮና ቫይረስ ክትባት በእኩልነት እንዲዳረስና ድጋፍ ለሚያሻቸው የዓለም ሕዝቦች አስፈላጊውን እርዳታ ድጋፍ እንዲያገኙ የበኩላቸውን ጥረትና ተሳትፎ እንዲያደርጉ ተጠይቋል ብለዋል። ጉባኤው በተለያዩ ሀገራትና አካባቢዎች በሚፈጠሩ ግጭቶች፣ ቀውሶችና አለመግባባቶች በዚህ ምክንያት ለችግር ስለሚጋለጡትና ከመኖሪያቸው ስለሚፈናቀሉት ንጹሐን በተለይም ሴቶችና ህጻናት ጉዳይ በእጅጉ እንደሚያሳስበው ገልጿል። ዓለማችን ከዚህ መሰሉ ቀውስ ትፈወስ ዘንድ የሃይማኖት ተቋማትና መሪዎች ከጸሎት ባለፈ ተጨባጭና ውጤታማ ተግባራት እንዲያከናውኑ በቁርጠኝነት እንዲሰሩ ጉባኤው ማሳሰቡን ሊቀ ትጉሃን ታጋይ ተናግረዋል። የሀገራት መንግስታትም በዚህ ጉዳይ ላይ ተባባሪ እንዲሆኑ በመድረኩ አጽንኦት እንደተሰጠው ነው የገለጹት። ከዚህ ባለፈ የኢትዮጵያ ሃይማኖት ተቋማት ጉባኤ የልዑካን ቡድንም በመድረኩ ላይ በመሳተፍ ለቀጣይ ስራው የሚያግዙ አዳዲስ ሀሳቦችንና ግንዛቤን ከማግኘቱ ጎን ለጎን ተቋሙ ከተለያዩ ዓለም አቀፋዊ ተቋማት ጋር በጋራና በትብብር ለመስራት ስለሚችልበት የሁለትዮሽ የትብብር ጉዳዮች ላይ ውይይት አድርጓል ብለዋል። በቀጣይ የጀመራቸውን ተቋማዊ ግንኙነቶችና አጋርነቱን በማጠናከር ተቋሙ በዓለም አቀፍ ደረጃ የሚኖረውን ተሳትፎ አጠናክሮ እንደሚቀጥል ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በቡድን 20 ሀገራት የበይነ እምነት ምክር ቤት በአፍሪካ የመጀመሪያው በመሆን መሳተፉ ይታወቃል። ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜናችን እናልፋለን። በኢትዮጵያ አዲስ የሚመሰረተው መንግስት በጸጥታና በኢኮኖሚ መረጋጋት ላይ ትኩረት ማድረግ እንዳለበት ተገለጸ። ነቢላ በድሩ ዝርዝር አላት። መስከረም መጨረሻ ላይ የሚመሰረተው አዲስ መንግስት የሀገርን ጸጥታ ችግሮች በመፍታትና ኢኮኖሚውን በማረጋጋት ጉዳዮች ላይ ትኩረት አድርጎ መስራት እንደሚኖርበት የወሎ ዩኒቨርሲቲ ምሁር ገለጹ። በተለይ በሰሜን፣ በምዕራብ ኦሮሚያና በቤንሻንጉል ጉምዝ ክልልና ተመሳሳይ ችግሮች ባሉባቸው የሀገሪቱ አካባቢዎች የጸጥታና የኢኮኖሚ መረጋጋትን ለማስፈን በሚያስችሉ ጉዳዮች ላይ ትኩረት አድርጎ መስራት እንዳለበት መምህር ዮናስ መኮንን ገለጹ። በወሎ ዩኒቨርሲቲ የፍልስፍና መምህር ዮናስ መኮንን እንደገለጹት አዲስ የሚመሰረተው መንግስት በሰሜን
በሰሜን ኢትዮጵያ በምዕራብ ኦሮሚያና በቤንሻንጉል ጉሙዝ የተወሰኑ አካባቢዎች የሚስተዋሉትን የጸጥታ ችግሮች በመፍታት ዘላቂ ሰላም መስፈን ይኖርበታል እንዲሁም የኢኮኖሚ እድገትን በሚያረጋጉ ጉዳዮች ላይ ትኩረት አድርጎ መስራት ይጠበቅበታል ብለው ተናግረዋል። እንደ መምህር ዮናስ ገለጻ መንግስት ውስጣዊ ችግሮችን በመፍታትና ጸጥታና ደህንነትን ከማረጋጋት ቀጥሎ ቀጠናዊ መረጋጋት ላይ ትኩረት ማድረግ አለበት። ከህዳሴ ግድብ ጋር በተያያዘ በኢትዮጵያና ሱዳን መካከል ያለው ግንኙነት ወደ ተሻለ ደረጃ ከፍ ለማድረግ በሚያስችሉ ዲፕሎማሲያዊ ጉዳዮች ላይ አተኩሮ መስራት ይገባል ሲሉ ሐሳባቸውን ሰጥተዋል። ክቡራትና ክቡራን ተመልካቾቻችን የጄሎ 45 ዜናዎች ቀጥለዋል። የተከታተላችሁን ስለሆነ ከልብ እናመሰግናለን። የሀገር ውስጥ ዜናዎቻችን በዚሁ አብቅተዋል። ከመሸጋገሪያ መልእክት በኋላ ስንመለስ ወደ ውጭ ዜናዎች እናልፋለን። አብራችሁን ቆዩ።